እጅግ የሚያስደስት ዜና ላውራችሁ ከደብረ ማርቆስ በጣም ጥቂት ኪሎ ሜትር ርቀት ላይ በምትገኝ ሉማሜ በምትባል ከተማ ውስጥ ቁስለኞች ድል ሊወስዱ የመጡ ሶስት ሄሊኮፍተሮች ሉማሜ ከተማ ላይ ገና ከማረፋቸው ባልታወቁ ኃይሎች ሄሊኮፕተሩን አብራሪ ጨምሮ ሄሊኮፍተር ውስጥ የነበሩ ሰዎች በጠቅላላ አልቀዋል ሶስቱም ሄሊኮፍተር ሉማሜ ከተማ ላይ ባልታወቁ ኃይሎች ተማርኳል ይሄ ነው እውነቱ ሰበር ዜና ፋኖ ከተማዎች ዳድም መቆጣጠር ጀመር ደብረ ታቦር ደብረ ማርቆስና ላስታ ላሊበላ ላይ ፋኖ ታሪክ እየሰራ ነው ከደብረ ማርቆስ ከተማ በቅርብ ርቀት የምትገኘው ሉማሜ ከተማ ላይ ፋኖ 3 ሄሊኮፍተሮችን ማርቋል በታክቲካል ውሳኔ የለቀቃትን የደብረ ታቦር ከተማን ፋኖ በድጋሜ ተቆጣጥሯል በተጨማሪ ወደ ደራ የሚያስገባውን የጀማ ድልዲ ጨምሮ ደራ ከተማን ፋኖ ሙሉ በሙሉ ተቆጣጥሯል አዲስ አበባ ፋኖን ለመቀበል እንድትዘጋጁ ከወዲሁ ጥሪ ቀርቧል በተያያዘ ዜና የኢትዮጵያ አየር መንገድ ከሁለት ቀናት በፊት ጀምሮ ዛሬ ሌሊቱን ከጅግጅጋ ኤርፖርት ወታደሮችን ወደ ባህር ዳር ሲያመላልስ አድሯል ትናንት በተመሳሳይ ከጎዲ ኤርፖርት ስድስት ያህል በረራዎች ወደ ባህር ዳር ተደርገዋል አሁን ላይ ሁሉም የአገሪቱ የመከላከያ ዞች አማራ ክልል ገብተዋል በተጨማሪም የኦሮሚያ ክልል ታጣቂዎችና ፌዴራል ፖሊስ ሸዋ ውስጥ እንዲገቡ ተደርጓል ፋኖ አዲስ አበባ ሊገባ ነው በሚል የአብይ መንግስት ከፍተኛ ጭንቀት ውስጥ ገብቷል ባሌ በጥፊ መታይ ብለሽ አትበይ ሰው በድሮን ተነቶ እንኳን አብሮ ይጨፍራል ያናው ፋኖን መደገፍ ሰባዊነትን እንጂ ዝረኛነት አይደለም ቆራጣ አርቲስት እና ገጣኒ ሚሮን ጌትነት ለአማራ ፋኖ ድጋፏን ገልጻለች። አርቲስቷ በፌስቡክ ገጿ ላይ ስለ ፋኖ የሚከተለውን ጽፋለች በዓለም የትግል ታሪክ እንደ ፋኖ ያለ ጨዋ ታዋጊ ሰምቼም አንድሬም አላውቅም ፋኖ የክልል ዋና ዋና ከተሞችን ተቆጣጥሮ ባንኮችንና የገንዘብ ተቋማትን ሳይዘርፍ በሰላም ለቆ የወጣና ህዝብ እርዳታ እንዲያደርግለት ጥሪ የሚያቀርብ ድርጅት ነው የፋኖን ድርጊት በፖለቲካ መነጽር ካየነው ህዝባዊነት ነው ከትግል አንጻር ከታየ ግን የዋህነት ነው ድርጊቱ የፋኖውን ገጽታ በመገንባት በኩል ፖለቲካዊ ትርፍ አስገኝቶለታል በተለይ ዘራፊ የሚል ታፔላ የለጠፈበትን መንግስት በፕሮፓጋንዳው መስክራቁቱን አስቀርቶታል መንግስት አሁንም የተዘረፈ ዕቃ ፍለጋ ላይ ነው በእውነት ለመነጋገር ለሀገርና ህዝብ የሚያስብ መንግስት ቢኖር ከፋኖ ጋር ቁጭ ብሎ ለመምከር አይከብደውም መንግስትን የሚያስደስተው ግን ባንኮችን ከሚዘርፉትና ንጹሐንን ከሚገሉት ጋር መደራደር ነው ቢቴ ለቢቴ ተፈላልጎ ይገናኛል ሆኗል ነገሩ በማለት አርቲስት ሜሮ ወንጌትነት ለአማራ ፋኖ ያላትን አድናቆት ገልጻለች ውድ የአዲስ ኢንተርቴንመንት ተመልካቾቻችን በአማራ ፋኖ እና በብልጽግና ሰራዊት መካከል የሚደረገው ውጊያ እንዴት የሚጠናቀቅ ይመስላችኋል መልሳችሁን ኮሜንት ላይ ይጻፉልን እንግዲህ ለዛሬ የያዝንላችሁ መረጃዎች ይህንን ይመስላሉ ለቻነላችን አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ እና የደወል ምልክቷን በመጫን የቤተሰባችን አባል እንዲሆኑ እንጋብዛለን ቪዲዮውን ከወደዱት ላይክ በማድረግ እና ለሌሎች እንዲደርስ ሼር በማድረግ ድጋፋችሁን እንድትገልጹልን